ቀሪውን የግንቦት ሀያ በዓልን አስመልክቶ በተዘጋጀው ስነ ስርዓት ላይ በመድረክ የተሰየሙት የቀድሞ የህወሀት መስራች እና ምክትል ሊቀመንበር የነበሩት አቶ ስዩም መስፍን፣ የአሁኑ የህወሀት ስራ አስፈጻሚ ኮሚቴ አባል የቀድሞው የመንግስት ኮሚኒኬሽን ሚኒስትር አቶ ጌታቸው ረዳ እና የብአዴኑ ህላዊ ዮሴፍ እንደሆኑም ለማወቅ ተችሏል። ከእነሱም ጋር እነ ዶክተር ካሱ ኢላላን ጨምሮ ጥቂት ነባር የኢህአዴግ እና የህወሀት አባላት እንደነበሩም ተገልጿል። የዘንድሮን የግንቦት ሀያ ምክንያት በማድረግ ወደ መቀለ አቅንተው የነበሩት የቀድሞና የአሁኖቹ የኢህአዴግ አመራር አባላት የበዓል አከባበር በሚል ሰበብ መድረክ የተረከቡት በእልህና በቁጭት በተሞላ የንግግር ጅማሮ እንደሆነም ተስተውሏል ሲሉ የዘገባ ምንጮቻችን ያስረዳሉ። በዚሁም መድረክ ላይ ኢህአዴግ ለ27 ዓመታት ሲታገልለት የነበረው አስተሳሰብ መክሸፉን በራሳቸው በኢህአዴጎቹ አንደበት መነገሩም ብዙዎችን እንዳስገረመ ተንታኞች ይናገራሉ። የብአዴኑ ህላዊ ዮሴፍ በመድረክ ንግግሩ ውስጥ ለ27 ዓመታት ስንታገልለት የነበረው የአስተሳሰብ ግንባታችን ፌል አድርጓል ሲሉ የኢህአዴግን አስተሳሰቦች ተቀባይነት አለማግኘት መናገራቸውን የደረሰን ዘገባም ያስረዳል። ከዛሬ 27 ዓመት በፊት ተሸንፈው ውድቅ ሆነው የነበሩት አስተሳሰቦች ከ27 ዓመት በኋላ ተመልሰው ማቆጥቆጣቸው የኢህአዴግ አስተሳሰብ መሸነፍ ነው ያሉት እኚሁ የኢህአዴግ ነባር ታጋይ በቁጭትና በንዴት በተመላ አነጋገር እንደነበረም የዘገባው ምንጮቻችን ያስረድተዋል። ሌላው ቀርቶ ጠባብና ትምክህተኛ የሚሉትን ቃላቶች እንኳ ለመጠቀም ነውር የሆነበት ጊዜ ላይ ደርሰናል ሲሉም አክለዋል አቶ ህላዊ ዮሴፍ። አቶ ህላዊ ጠባብና ትምክህተኛ የሚሉትን ቃላቶች ለመጠቀም እንኳ ነውር የሆነበት ዘመን ላይ ደርሰናል ያሉትን አባባል ብዙዎች ስድብ ቢቀር ምን ስለሚጎዳ ነው እሳቸው መጨነቃቸው ብለው እንደጠየቁም ለማወቅ ተችሏል። እንደነዚሁ ጥያቄዎችም ወትሮም ቢሆን በህወሀት ተነድፎ የተሰጣቸውን አንዱን ብሔር ጠባብ ሌላኛውን ትምክህተኛ አድርጎ ለማናከስ ተብሎ የተዘጋጀ የመከፋፈያ አስተሳሰቦች እንጂ ለምን ቀረብን ተብሎ ሊኮራበት የሚችል የፖለቲካ አስተሳሰብ እንዳልሆነም ያስገነዝባሉ። ወትሮም ቢሆን ህወሀት የስልጣን መደላድሉ ስር እንዲሰድለትና የበላይነት እድሜውንም ለማራዘም ባደረገው የመከፋፈል ሴራ መሰረት በተለይም አማራውንና ኦሮሞን ለማናከስና ለእስከ ወዲያኛውን በጠላትነት ፈርጆ አንዱን ባንዱ ላይ በማስነሳት እሳትና ጭድ ለማድረግ የተጠቀሙበት አስተሳሰብ እንጂ እንደ አንድ የፖለቲካ ድርጅት ተይዞ ሊሰነቅ የማይገባው አስተሳሰብ እንዳልነበረ እነዚሁ ተንታኞች አበክረው ያስረዳሉ። የዚህ አስተሳሰብ መልሶ ማቆጥቆጥ ተብሎ መነገሩ የአማራና የኦሮሞ አንድነት ህወሀቶች ከሚፈልጉት ውጪ በመሆኑና ያሰቡት ስላልተሳካላቸው መሆኑንም ያክላሉ። ከዚሁ ጋር ተያይዞም እንደ ኢህአዴግ የሚፈለገውና የሚያስፈልገው ነገር ለትውልድ አልተላለፈም፣ አዲሱ አመራርም ይህን አያውቀውም ሲሉ መናገራቸው የአዳዲሶቹን አመራሮች ማለትም የነ ዶክተር አብይ አህመድን ችሎታና የአመራር እንዴትነት የጠየቁበት ነው ሲሉ የሚተቹም እንዳሉ ለማወቅ ተችሏል። እነዚሁ ተንታኞች ዶክተር አብይ አህመድ ባደረጓቸው ንግግሮች ውስጥ አንድም ቦታ ላይ ጠባብና ትምክህተኛ የሚል አረፍተ ነገር እንዳልነበራቸውና ከተለመደው ኢህአዴጋዊ ንግግሮች ውጪ መናገራቸውን እንደ ማስረጃ ሲያቀርቡም ይስተዋላሉ። በሌላ መልኩ ደግሞ የህወሀት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ በአሁኑ ጊዜ የኢትዮጵያ ቴሌቪዥን ሳይቀር የቀድሞ አስተሳሰብን እያራመደ ነው ሲሉ ተደምጠዋል። በዚሁ መቀለ ከተማ የግንቦት ሀያን በዓል አስመልክቶ በተደረገው ስብሰባ ላይ ከተሰብሳቢዎች በሙስና ተከሰው ፍርዳቸው ተቋርጦ ከእስር ስለወጡ ሰዎች አስመልክቶም አቶ ስዩም መስፍን ትናንት ሙስና የህልውናችን አደጋ ነው፣ የስርዓታችን ጠንቅ ነው ሲሉ ያልነበሩትን ያህል ዛሬም እንደዋዛ ዋናው ጉዳይ የአመለካከት ጉዳይ ነው ብሎ ማለፋቸውን ብዙዎች ዘንድ ትዝብትን ጥሎ እንዳለፈም ተንታኞች ይናገራሉ። ትናንት ሙሰኞች ተብለው በቴሌቪዥን ብዛት ካለው የቤት ካርታና በብዙ ሚሊዮኖች የሚቆጠሩ የተለያዩ ሀገራት የውጭ ገንዘብ ጭምር በማሳየት አገሪቷ ከምትከተለው ሙስና ጠል ስርዓት ጋር በማያያዝ የወንጀላቸውን ደረጃ ከከፍታ በላይ ሲናገሩ የነበሩት ሰዎች ዛሬን ደርሰው ወንጀሉን በአመለካከት ይመለሳል ማለታቸው ወትሮም ቢሆን የሙስና ህጉ የተሰራው ለተወሰኑ ሰዎች እንደነበረ የሚናገሩ ብዙዎች ናቸው። ከዚሁ ጋር ተያይዞም የአቶ ስዩም መስፍን የትግራይ ተወላጆችን በመከላከያ ውስጥ ያላቸውን የተዋጽኦ ቁጥርና የተጽዕኖ ደረጃን አሳንሶ መናገርም ብዙዎች ግመል ሰርቆ አገንብሶ አይነት እንደተረቱባቸውም ተሰምቷል። የአቶ ለማ መገርሳ የግንቦት ሀያ ንግግር የእውነተኛ ያሉት ፈላጊነታቸውን ጥርጣሬ ውስጥ እንደከተተ የፖለቲካ ታዛቢዎች ተናገሩ። እኛ እስረኞችን ሳይሆን ትናንት ይንቁን የነበሩትንና በንበልጣቸዋለን ስሜት ይኩራሩ የነበሩትን የውጭ ሀገር ፖለቲከኞችን ጭምር ሀገር እንዲገቡ ነፃ ነው ያወጣናቸው ሲሉም ተደምጠዋል። አቶ ለማ መገርሳ እስረኞችን እንደ ወንዝ ውሃ የለቀቅነው እስር ቤት ለመዝጋት ሀሳብ ኖሮን ሳይሆን አዲስ የፖለቲካ አየር ለመፍጠር ስለፈለግን ነውም ብለዋል።
እኛ ኦፒዲዎች አዲስ ታሪክ በመስራት አገር ቀይረናል ሲሉም ሺዎች የሞቱለትን የቄሮ ትግል አሳንቷል ሲሉም የፖለቲካ ታዛቢዎች ይናገራሉ። አቶ ለማ መገሳ የኦሮሚያ ክልላዊ መንግስት ፕሬዝዳንት ካሁን ቀደም ይታወቁበት ከነበረው ከተለያዩ የፖለቲካ ፓርቲዎች ጋር ኑና አብረን እንስራ ብለው የለውጥ ሐዋርያነታቸውን ሲያስመሰክሩ ከነበሩበት አነጋገራቸው ወጣ ባልና ብዙዎችን ለትችት በዳረገ መልኩ እኛ ስደተኛውንም ነው ነፃ ያወጣነው ብሎ መናገራቸው ለእውነተኛ ለውጥ ያላቸውን ፍላጎት ጥርጣሬ ውስጥ እንደከተተባቸው መነገሩ እየተሰማ ነው። አቶ ለማ መገሳ በርከት ያሉ የኦሮሚያ ባለስልጣናት እና የኦህዴድ አባላት በተሰበሰቡበት የግንቦት ሃያ ክብረ በዓል ስነስርዓት ላይ ባደረጉት ንግግር እኛ ኦፒዲዎች እየተናቅንና በበታችነት እየታየንም ቢሆን ትናንት እንበልጣቸዋለን ያሉና በውጭ በስደት ሲኖሩ የነበሩትንም ጭምር እንደ እስረኞች ሁሉ ነፃ አውጥተናቸዋል ሲሉ መናገራቸውም ተሰምተዋል። በስደት ከሀገራቸው ወጥተው የሚኖሩትንና በበላይነት ሲመኩ የነበሩትን ጭምር ወደ ሀገራቸው ገብተው ከህዝባቸውና ከቤተሰባቸው ጋር ይቀላቀሉ ዘንድ በብዙ ሰርተናል ብለዋል አቶ ለማ መገርሳ። ይኸው የአቶ ለማ መገርሳ ውጭ የሚኖሩትን አገር እንዲገቡ አድርገን ነፃ አውጥተናቸዋል የሚለው አነጋገር በብዙዎች የፖለቲካ ተንታኞች ዘንድ ከውጭ ወደ ሀገር የገቡ የፖለቲካ ፓርቲዎችን ሰዎች በገደም ዳሜ ለመንካትና እናንተ የገባችሁት ህዝቡ ፈቅዷችሁ ሳይሆን በእኛ ችሮታና በእናንተ ድምምጥ ነው ለማለት ተፈልጎ እንደሆነ እየተዘገበ ይገኛል። ዛሬም ደርሶ ተንሰብስበው የሚያናግሩን እና በአደብ አቀባበል የሚያደርጉልን የዓለም ሀገራት ከወራት በፊት በአማላጅ እንኳን ለማናገር ተጠይፈውን እና እምቢ አሻፈረን ብለውን ነበር። እኛ በአንድነታችን ኦሮሞን ብቻ ሳይሆን ኢትዮጵያንም ነው ያስከበርነው። አቶ ለማ ዲሞክራሲ በወሬ ብቻ አይበጣም፣ የሚሰበረውን መሰባበር የሚነቀለውን መንቀል ያስፈልጋል እያሉ ንግግራቸውንም አክለውበታል። እኛ እስረኛውን እንደ ወራጅ ወንዝ እየለቀቅን ያለነው እስር ቤት ለመዝጋት ፍቅር ስላለን ሳይሆን አዲስ የፖለቲካ አየር ለማስፈን ስለፈለግን ነው ማለታቸውም ተደምጧል። አቶ ለማ መገርሳ በየንግግራቸው ሁሉ እኛ ኦፒዲዎች ሲሉ የሚደመጡት አሁን ሀገሪቷ ውስጥ እየመጣ ያለውን የለውጥ ማዕበል ያመጣ ነው እኛንን በማለት ቄሮዎች በሺዎች የሞቱበትንና በኦሮሞ የለውጥ ማዕበል ታሪክ ውስጥ እየተሰራ ያለውን የቄሮ ሀያልነት ሚና ለማኮሰስ ያደረጉት ነው ሲሉ የሚተቹ የፖለቲካ ተንታኞች እንዳሉም ለማወቅ ተችሏል። እንደነዚህ የፖለቲካ ተንታኞች ሀሳብም በሺዎች ለሚቆጠሩ እስረኞች ከእስር መፈታት የቄሮ እምቢ ለባርነት አልገዛም ባይነት ያመጣው እንጂ የኦፒዲዮ ጥረት እንዳልሆነ ረጅሙ የ7 ዓመት ዕድሜ ቆይታቸው ብቸኛው ምስክር እንደሆነ እነዚሁ ተንታኞች ይናገራሉ። እነዚሁ ተንታኞች በማከልም ኦፒዲዮ በረጅሙ የመቆያ ዕድሜው የኦሮሞን ስም ይዞ የኦሮሞን መብትና ፍትህ ከማፈን ሌላ ምን የተየሩት ነገር አለ? የትግራይ አፋኝ ቡድን ኦፒዲዮ ውስጥ አይደለም ወይ የኦሮሞን ሀብትና ንብረት ዘርፎ ኦሮሞ ያደኸየው? የኦሮሞን ወጣት ለ27 ዓመት ገሚሱ ሲሞት ገሚሱ አካሉ ሲሆን ገሚሱም ነፍሱን ብቻ ለማትረፍ ሲል በባህር እየሞተ የባህር አሳ አራት ለመሆን የበቃው ብለው የኦፒዲዮን የአሁን የባለ ድልነት የሚሞግቱት። በአጠቃላይም የአቶ ለማ መገርሳ ንግግር ከአሁን ቀደም የዘረጉትን የአብረን እንስራ እጅ ቀስ በቀስ ወደ እኛንን ያመጣናችሁ፣ ስለዚህ እኛ እንደምንለው ነው ፖለቲካችሁንም የምትዘውሩት አይነት ጨዋታ እያሳዩ እንደሆነና ወዲህም አሁን ያለውን የለውጥ ንፋስ ያመጣነው እኛ ኦፒዲዮች ነን ለማለት የተፈለገ እንደሆነም ያሰምሩበታል። አንድ ድምጽ ባለማግኘታቸው ውጤቱ ተሰርዞ ነበር። ከሰዓት በኋላ በተካሄደው ዳግም ምርጫ አቶ ጁነዲን ባሻና አቶ ተስፋዬ ካሳ ከምርጫ ራሳቸውን አግልለዋል። በዚህ ምክንያት ለፕሬዝዳንታዊ ምርጫ እጩ ሆነው የቀረቡት ሁለት ሰዎች መካከል አቶ ኢሳያስ ጅራ በ87 ድምጽ በማግኘት አሸናፊ ሆነዋል። አቶ ተካስፋው ደግሞ ከአማራ ክልል 58 ድምጽ አግኝተዋል። ንዋይ መር ከስፍራው ተጨማሪ መረጃ ደርሶናል። ከቀትር በኋላ 9 ሰዓት ላይ የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚዎችና የፕሬዚዳንት ምርጫ በተለይ ደግሞ የተካሄደው የፕሬዚዳንቶች ምርጫ ይደገም በተባለው መሰረትም ፊፋ 50 ፕላስ ወይም ደግሞ 50 ሲደመር 1 ድምጽ መገኘት አለበት ባለው መሰረት ነው እንግዲህ ከቀትር በኋላ ምርጫው እንዲደገም የተደረገው። ከዛም በኋላ ከመጡ በኋላ ግን በጉባኤው መካከል እንግዲህ መስማማቶች መግባባቶች አልነበሩ ነበር። የፌዴሬሽን አዲስ ፕሬዚዳንት ሆነው ተመርጠው የነበሩትና በፊፋ አማካይነት ደግሞ 50 ሲደመር 1 ድምጽ አላገኙ በሚል እንዲሻርባቸው የተደረጉት አቶ ኢሳያስ ጅራም እንግዲህ እኔ ከአሁን በኋላ ፕሬዚዳንት ነኝ ስለዚህ መቀጠል አለብኝ የሚል ሀሳብ ካነሱ በኋላ የተወሰኑት የጉባኤ አባላትም የእሳቸውን ሀሳብ በመደገፍም ጉባኤውን ረግጠው ወጥተው ነበር። ከዛ በኋላ ግን ከተለያዩ የክለብ ኃላፊዎችና እንዲሁም የፌዴሬሽኑ አመራሮች እንዲሁ የስፖርት ቤተሰቡ አጠቃላይም እዚህ የነበረው መግባባት ላይ ከደረሱ በኋላ ተመልሶ ከገቡ በኋላ ምርጫው እንደገና እንዲደረግ ተደርጎ በመጨረሻም እንግዲህ አቶ ኢሳያስ ጅራ በድጋሚ መጀመሪያ ካገኙት በላይም ድምፅ አግኝተው በ87 በአጠቃላይ ድምፅ መስጠት ከቻሉት ከ144ቱ ማለትም 87ቱን ድምጽ በመሰብሰብም በአብላጫም ድምጽ ከዛም በላይ ደግሞ 50 ሲደመር 1 ሚሊዮን ሁሉንም በማሟላት እንግዲህ በድጋሚ ኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ሆነው መመረጥ ችሏል።
የኢትዮጵያ እግር ኳስ ፌዴሬሽንን ለቀጣይ 4 ዓመታት እንዲመሩ በተመረጡት ፕሬዚዳንት አቶ ኢሳያስ ጅራ ንዋይ ይመር አስተያየታቸውን ተቀብሏቸዋል። እንግዲህ ኢትዮጵያ አቶ ኢሳያስ ስልቁ ፈተና ከህዝቡ ጋር ያለው ስሜት አሁን ጥሩ አይደለም። ለኢትዮጵያ እግር ኳስ ፌዴሬሽን ያለው ብራንድም እግር ኳስ ፌዴሬሽኑ በተለይ በዚህ ምርጫ ታይዞ በጣም መጥፎ ሆኗልና እርሶ ይሄ ነገር ለእርሶ ፈተና አይሆንም? በተፈጥሮ እኔ ቻሌንጅ ደስ ይለኝ። አንተ እንደምታነሳው የፌዴሬሽኑ ኢሜጅ በጣም ተበላሽቷል። ለምንድን ነው የተበላሸው? አሁን የምታያቸው በጣም ጥቃቅን ነገሮች ጥቃቅን የሚሰሩ ስህተቶች ለፌዴሬሽኑ የማይሆን ግምት ነው እየሰጡ የነበረው። ስለዚህ ከዚህ ውስጥ መውጣት መቻል አለብን። ከዚህ ውስጥ የምንወጣው ሰርተን ነው፣ ህግና ስርዓትን ቀርጸን ነው። እኔ አንዳንድ ሰዎች እንደሚሉ በአጋጣሚ አይደለም ወደዚህ ፌዴሬሽን የመጣውን፣ እዚህ ሙያ ውስጥ ነው የነበርኩኝ። ጉዳዩ የሚመለከታቸውን ባለሙያዎች በማሳተፍ ፌዴሬሽኑን ከዚህ ቀውስ ውስጥ አወጣለሁ የሚል ግምት ነው ያለኝ እና መስመር ይዛል የሚል እምነት አለኝ። ሰው ብሰላችም ይህንን ህዝብ መካስ በጣም ይቻላል የሚል እምነት ነው ያለኝ። አዲስ የተመረጡት የፌዴሬሽኑ ፕሬዝዳንት በተለይ በፌዴሬሽኑ የህዝብ ግንኙነት ዙሪያ ጠንክረው እንደሚሰሩም ተናግረዋል። ስትራቴጂክ ፕላን ላይ አውጥቼ አለው። በተለይ የህዝብ ለህዝብ ግንኙነት ላይ በጣም በጣም ትኩረት ሰጥቼ ነው የሚሰራው። ከክልል መንግስታትም ጋር በመሆን ከክለቦች ጋር ከክልል ፌዴሬሽኖች ጋር በመሆን መፈታት ያለበት ቁልፍ ችግር ነው ብዬ አስቀምጫለሁ። ስለዚህ የአጭር ጊዜ ፕላኔም ነው ብዬ ነው የማስበው። ወደ 2011 ከመሸጋገራችን በፊት እነኚህ ነገሮች ሙዝሊ መፈታት መቻል ካለባቸው መፈታት አለባቸው። አለዛ እነኚህን ቁርሾዎች ይዞ ስለ እግር ኳስ እድገት አስቦ መንቀሳቀስ አይቻልም። ሰው የተወሰኑ አካባቢዎች ላይ ህዝብ ተለያይቶ ነው ያለው። በእግር ኳስ ምክንያት ህይወት ጠፍቷል፣ ሰው እየቆሰለ ነው ያለው። እነኚህ ነገሮች ከመሰረቱ መጥፋት መቻል አለባቸው። እግር ኳሳችን ታጭመው እንቅስቃሴው ያለው ድራማው የለም። ነገር ግን ሌላ ትኩሳት ተጨምሮበታል። እሱም ፓርት ማከም አስፈላጊ ይመስለኛል። ይህን ካከምን በኋላ ወደምንለው የእግር ኳስ ልማት ላይ መሄድ መቻል አለብን።